लमन ये नाते सरा त्वात लेलित कंसाइल हिस्बिन मागल गन खुर लुबले वेनस अन्नत हिस्बिन मागल गन इच्छिक बताम म्यास दसतन बजील तकोरु इकब्बा चौर स्पोर्ट रमो वंड मामा चिन्नतन आंधन नतन फिक्रन मसरत है डर रगरो እኛ ካፈራጥራችን በተለይ ደግሞ አዲስ አበባ እንኳን ሁሉ ኢትዮጵያዊ አፍሪካዊም የዓለም ማህበረሰብ የምኖርበት በመሆኑ እኛ ስንተሳሰብ አንድነታችን ፍቅራችን ስናጠናክር ለሌሎች ዓለማትም ምሳሌ እንሆናለን ለዚህ ሁሉ አራ የናንተ ስራ ትልቅ ምሳሌነት አለውና በዚህ አጠናክራችሁ እንድትቀጥሉ መልእክቴ ማስተላለፍ ፈልጋለሁ መጨረሻ ላይ አጠር ያለች መልእክት ለማስተላለፍ ፊል ለፊታችን ምርጫ አለ ኢትዮጵያ ዜጋ የፈለገውን አምሮን ሳይቆረቅር የፈለገውን ያመነበትን መምረጥ መብቱ ነው ምርጫ በመጣ ማግስት ሁሉ ጭንቀት በህዝባችን ውስጥ ይስማል ምን ይዞ ሊመጣ ይችላል የምል በተለይ ከሰላም አኳያ ስጋቶች ይኖራሉ ምርጫ ስጋት ሳይሆን ሰላምን አብሮነትን መፈቃቀርን እንደያመጣ ሰው የፈለገውን በሰላማዊ መንገድ እንደመርጥ የናንተ ሮል የናንተ ሚና ትልቅ ነውና በጀመራችሁት ሳይሸማቀቅ ከመርጫ በፊትም ሆነ ከመርጫ በኋላ ለቀጣይ የሀገራችን የብልጽግና ጎዳና ያሁኑ ምርጫ መሰረት የምጥል በዚህ ምርጫ ምንም አይነት ሁከት በዚህ ምርጫ ምንም አይነት የደም መፋሰስ ሳይፈጠር በሰላም የምናሳልፍ እንዲሆን የናንተ ሮል ትልቅ ነውና ይሄንንም አገራዊ አላፍነታችሁን እንድትወጡ መልእክቴን ማስተላለፍ ፈልጋለሁ እሄን ካልኩኝ ውሳኔው የናንተ ሆኖ እንደ ብልጽግና ፓርቲ ብትመርጡ ደግሞ ምርጫ አንደኛ ነውና የሸግላችሁ ማድረክ ይችላል አቸው ማለት አመሰግናለሁ